የእስራኤል ልጆች እንዴት ናቸው? ይህንን መልእክቴን ወደሚመለከተው አካል ሼር አድርጉልኝ። ሚስቴ ከተያዘች ወደ 20 ቀን እየተቃረበች ነው። ከእሷ ጋር የተያዙት ጓደኞቿ ባለፈው ደውሎ ልንጫን ተዘጋጅተናል ብለው ለቤተሰባቸው ደውለዋል። ሚስቴ ግን ከተያዘች አንድ ቀንም ደውላ አታውቅም። ከጓደኞቿ ጋርም አልታሰረችም። እሷን ወደ ሌላ ጉርፋ ወስዷታል ነው ያሉኝ። ሚስቴ ሁለት ልጅ ይዛለች። የሁለት ዓመት ልጅና የ20 ቀን ልጅ ይዛለች። ውስጣችን ያለው ብሶት ነው። እኔ ሚስቴ ልጆቼ እስር ቤት ናቸው። ኤምባሲዎች ላይ ብዙ አልቅሻለሁኝ፣ ለምኛለሁኝ። ሁሉም ላይ እየደወልኩኝ በተራ ኤምባሲ ውስጥ ሄጄ አህመድ የሚባለው ነው ብለውኝ እሱን የሚባል አናግሬዋለሁ። ግን እዚህ የሚዲያ እየለቃቀማቸው የፌስቡክ ወሬ ነው ይዘህ የመጣኸው ነው ያለኝ። ኧረ ልጆቼ እየሞቱ ነው፣ አልቅሼ ነው የነገርኩት። አታላዝንብኝ ነው ያለኝ። ወላሂ ነው የምላችሁ። ውጣ፣ ዘበኛ ጠርቼ ሳላስወጣ ውጣ፣ እዛ ደውል ብሎ ሰጠኝ። የማይሰራ ቁጥር ነው የሰጠኝ። የዲያስፖራ ጉዳይ ማለት ከኢትዮጵያዊና ትውልድ ኢትዮጵያዊ ደህንነት ይጀምራል። እነሱን ጥቅም ማስጠበቅ፣ ፍርድ ቤት ጭምር ሄዶ አብሯቸው መሟገት፣ ጠበቃ ሁሉ እንዲቆምላቸው ማድረግ፣ ሌላውን ሞቢላይዝ አድርጎ እነሱን መደገፍ፣ እነዚህ የመሳሰሉ ስራዎች ናቸው የሚሰሩት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኩብራትና ኩብራን የሙቤ ሚዲያ ቤተሰቦች ባላችሁበት ሰላማችሁ ብዝት ይበል። ዛሬም በድጋሚ በሌላ ቪዲዮ በሌላ መረጃ ብቅ ብያለሁ። እንግዲህ ሁለት ወንድሞቻችን ከሪያድ በጣም ያሳዝን መልእክት ልከውልኛል። ሚስቶቻቸው በጣም እስር ላይ እንደሆኑ በምን አይነት አህዋል እንዳሉ፣ አንዱ ሚስቱን ጠፍታበት በጣም ተጨንቋል። እና በቅድሚያ ግን አምባሳደር ዲና ሙፍቲ ያስተላልፉት መልእክት አለ። በጣም ወሳኝ የሆነ መልእክት ነው። ሁላችን በጥሞና እንስማቸው እና ተመልሰን እንመጣለን። እስኪ አምባሳደር ዲና ሙፍቲ የሚሉትን ሰምተን እንመለስ። በተለያዩ ሀገራት የሚኖሩ ኢትዮጵያውያን መብትና ጥቅማቸውን የማስጠበቅ እንዲሁም ለሀገራቸው አስተዋጽኦ እንዲያበረክቱ ማድረግ የውጭ ጉዳይ ሚኒስቴር ኃላፊነት ነው። ሚኒስቴሩ በስሩ በሚገኙ ኤምባሲዎችና ተጠሪ ተቋማት አማካኝነት ዲያስፖራው ስለ ሀገሩ ወቅታዊ መረጃ የመስጠትና ተባብሮ እንዲሰሩ የማድረግ ኃላፊነትም አለበት። ይህንን ዓላማ ለማሳካት በውጭ ጉዳይ ሚኒስቴር መስሪያ ቤት በኩል የተደራጁ ክፍሎች እንዳሉት የሚናገሩ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ናቸው። ውጭ ጉዳይ በየኤምባሲው የዲያስፖራ እዚህ ዲያስፖራ ዲፓርትመንት አለው። ዲያስፖራን የሚተታተል እዚህ ኤጀንሲ ነው። አሁን እንዳውም ቀደም ሲል በዲጄ ደረጃ ነው የነበረው፣ አንድ ኤጀንሲ ደረጃ አለ። ሁለተኛ በየኤምባሲው የዲያስፖራን ጉዳይ የሚከታተሉ ዲፕሎማቶች አሉ። እነዚህ ዲፕሎማቶች ከእለት እለት የዲያስፖራውን ጉዳይ የሚከታተሉ ናቸው። የዲያስፖራ ጉዳይ ማለት ከኢትዮጵያና ትውልድ ኢትዮጵያዊ ደህንነት ይጀምራል። እነሱን ጥቅም ማስጠበቅ፣ ፍርድ ቤት ጭምር ሄዶ አብሯቸው መሟገት፣ ጠበቃ ሁሉ እንዲቆምላቸው ማድረግ፣ ሌላውን ሞቢላይዝ አድርጎ እነሱን መደገፍ፣ እነዚህ የመሳሰሉ ስራዎች ናቸው የሚሰሩት። ይሄ በሁለት መልክ ነው በዋናነት። አንድ የዲያስፖራውንም ጥቅም በማስጠበቅ ዲያስፖራው ደግሞ የሀገር ጥቅም እንዲያስጠብቅ ማድረግ። በተለያዩ ሀገራት የሚኖሩ ኢትዮጵያውያን በተናጠል ከሚያደርጉት ድጋፍና ትብብር ባለፈ ተቋማዊ በሆነ መንገድ ተደራጅተው ስለ ሀገራቸው በመነጋገር የመፍትሄ አካል እንዲሆኑም የዲያስፖራ ኤጀንሲ ኃላፊነቱን ወስዶ እየሰራ እንደሆነም አምባሳደር ዲና ተናግረዋል። በእል ባሉን ኤምባሲዎችና ኤምባሲዎቹ በሚወክሏቸው አካባቢዎች አማካይነት አፕሮች ማድረግ ይቻላል ማለት ነው። ከተሳካ ዓለም አቀፍ ኢትዮጵያ ዲያስፖራ የጋራ ማህበርን መመስረት ይቻላል። ይሄ እዚህ ነው መሆን የሚችለው፣ ወይም ማዕከሉን አንድ ቦታ ማድረግ ይችላል። ለምሳሌ የአውሮፓ አገሮች ዲያስፖራ ኢትዮጵያዊ ትውልድ ኢትዮጵያዊ አንዱ የጋራ የሚሰባሰብበት አይነት አደራጀት መፍጠር ይችላል። ግን አሁን ባለው ሁኔታ እየተሰራ ያለው ሁሉም ሀገር በኤምባሲዎቹ አማካኝነት ኮሌክቲቭ ማድረግ የሚቻለው እዚህ በዲያስፖራ ኤጀንሲ በኩል። ዲያስፖራ ኤጀንሲ ተጠሪነቱ ለውጭ ጉዳይ ነው። ውጭ ጉዳይ በሚሰጠው አመራር መሰረት ነው የዲያስፖራ ኤጀንሲው ማስተባበር ይችላል። አሁንም የዲያስፖራ ኤጀንሲው የተቻለውን እየተንቀሳቀሰ ያለበት ሁኔታ ነው ያለው።
በርግጥ ይበልጥ መሄድ አለበት። የዲፕሎማሲው ስራ መንግስት በሚያደርገው ጥረት ብቻ የሚሳካሰል አልሆነም። ሁሉም ዜጎችና ተቋማት የድርሻቸውን ሊወጡ እንደሚገባም አምባሳደር ዲና መፍቲ አስረድተዋል። ያንድን ሀገር ጥቅም ለማስጠበቅ የመንግስት ዲፕሎማቶች ተቀጣሪዎች እንደነ አይነቶች ብቻ ባለም ላይ የዞሩ የሚያደርጉት ነገር በቂ አይሆንም። ይሄ በፓብሊክ ዲፕሎማሲ መደገፍ አለበት። ሲቪክ ሶሳይቲው፣ የአካዳሚክ ተቋማት፣ የእምነት ተቋማት ጭምር፣ ሚዲያዎች ጭምር ተሳትፈው መረጃ የመስጠት መረጃ የመቀበል የሀገርን ጥቅም ባለም አቀፍም ሆነ በአህጉር ደረጃ የማራመድ የዜግነትም ግዴታ አለባቸው። ሚሟላውም የሀገር ጥቅም በተሟላ ሁኔታ የሚተበቀውም እነዚህ አሁን የጠቀስኳቸው አካላትና ሌሎች ያልጠቀስኳቸው አደረጃጀቶች አንድ ላይ ሲሆኑ ነው ድምር ውጤቱ ነው ውጤታማ የሚሆነው። በወቅታዊ ሀገራዊ ጉዳዮችም በመላ ዓለም የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ኃላፊነታቸውን እየተወጡ እንደሆነ አምባሳደሩ አንስተዋል። እንግዲህ አምባሳደሩ ያሉትን ሰምታችኋል። ስለዚህ የሪያድ ኤምባሲ ምን ያረግ እንዳለ ምን ያረግ እንደሆነ እኔ ምንም የገባኝ አይደለም። ሁለት ወንድሞቻችን አሉ፣ በጣም ያሳዝናሉ። ልጆቻቸው ስቃይ ላይ ነው ያሉት። እነሱ ያስተላልፉት መልእክት አለ፣ እስኪ መልእክቱን ሰምተን እንምጣ። ለምን እኛም እንደ ሚዲያ ላይ እንዳለ ያለውን ችግር ማድረስ እንስላለብን አምባሳደሩን ተናግሯል። እስኪ ከሰሙን አምባሳደር እንደው ወንድሞቻችን ጭንቀት ከሰሙ ባኮት ለዚህ ስር ላይ ለሚሰቃዩት እህት ወንድሞቻችን አንድ መፍትሄ ይፈልግላቸዋል። አሁን የወንድሞቻችን መልእክት ሰምተን አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ያገሬ ልጆች እንዴት ናችሁ? ይሄን መልእክቴን ወደሚመለከተው አካል ሼር አድርጉልኝ። ምስቴ ከተያዘች ወደ 20 ቀን እየተቃረበች ነው። ከሷ ጋር የተያዙት ጓደኞቿ ባለፈው ደውሎ ልንጫን ተዘጋጅተናል ብለው ለቤተሰባቸው ደውለዋል። ምስቴ ግን ከተያዘች አንድ ቀንም ደውላ አታውቅም። ከጓደኞቿ ጋርም አልታሰረችም። እሷን ወደ ሌላ ጉርፋ ወስዷታል ነው ያሉኝ። ምስቴ ሁለት ልጅ ይዛለች። የሁለት አመት ልጅና የ20 ቀን ልጅ ይዛለች። ገና አራስ ናት። 20 ቀን ከወለደች በ20 ቀኗ ነው የተያዘችው። በምን አይነት ሁኔታ ላይ እንዳለች አላውቅም። ለሚመለከተው አካል ሼር አድርጉልኝ። ውድ ያገሬ ልጆች አላህ ይጠብቃችሁ ባላችሁበት። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም ወራህመቱላሂ ወበረካቱ። ይቅርታ ጀማ ሐሳቤን አልጨረስኩም ነበር። ያው መቼም ሐሳባችን እዚህ ላይ ያልቃል ባይባልም ብሶታችንና የሚያናግረን የራሳችን ውስጣችን ያለው ብሶት ነው። እኔ ሚስቴ ልጆቼ እስር ቤት ናቸው። ኤምባሲዎች ላይ ብዙ አልቅሻለሁኝ፣ ለምኛለሁኝ። ሁሉም ላይ እየደወልኩኝ በተራ ኤምባሲ ውስጥ ሂጄ አህመድ የሚባለው ነው ብለውኝ እሱን የሚባል አናግሬዋለሁ። ግን እዚህ የሚዲያ እየለቃቀማች የፌስቡክ ወሬ ነው ይዘህ መጣኸው ነው ያለኝ። ኧረ ልጆቼ እየሞቱ ነው፣ አልቅሼ ነው የነገርኩት። አታላዝንብኝ ነው ያለኝ። ወላሂ ነው የምላችሁ። ውጣ፣ ዘበኛ ጠርቼ ሳላስወጣ ውጣ እዛ ደውል ብሎ ሰጠኝ። የማይሰራ ቁጥር ነው የሰጠኝ ራሱ ማለት ነው። እና ሁሉም ላይ ከሌላ ቦታም ቁጥር አሰባስቤ ሁሉም ላይ ዘበኞቹንም ጠይቄ ሁሉም ላይ ደውያለሁኝ። ማንም የገዛሁትን ሀሊብና ፋዛ እንኳ እባካችሁ ተባበሩኝ ነው ያልኳቸው ማለት ነው። እና በጣም ከባድ ነው። ሚስቴ ነፍሰ ጡር ነበረች። ልጆች ሚስቴ እስር ቤት ነው ያሉት። አሁንም ወር ከአስር ቀን እየሆናቸው ነው። ሀሊብ እና ፋዛ እንኳን ላስገባላቸው ባካችሁ ብዬ ነበረ ያለቀስኩባቸው። ግን ማንም የሚረዳ ሰው የለም። እንዲያውም ይስቁብሃል፣ ይሳለቁብሃል፣ ገለማምጠው ያባርሩሃል እንጂ ምንም የእኛ ሀሳብ እና የእኛ ለቅሶ ምንም መስሎ አይታያቸውም። አታላዝኑ፣ እዚህ የፌስቡክ ወሬ እያመጣችሁ ነው ያለኝ ወላሂ አህመድ የሚባለው ማለት ነው። እና አላህን ልትፈሩ ይገባል። ኤምባሲዎች እዚህ ውስጥ እንዳላችሁ እናውቃለን፣ ግን አላህን ፍሩ፣ ለዜጋችሁ ስሩ። የጅዳ ቆንጽላ የጅዳ ቆንጽላ 40,000 ተባለ፣ 42,000 ሰው ተሳፈረ ተባለ። 80% የሸፈነው እኮ የጅዳ ቆንጽላ ጽህፈት ቤት እኮ ነው፣ የጅዳ ኤምባሲ ነው 80% የሸፈነው። እናንተ ምን ሰራችሁ? እሺ ነፍሰ ጡሮች ሴቶች እያለቁ ትናንትና ታጠቅ ሚዲያ ላይ ቀርቦ የራሱን ሲያለባብስ የነበረው እሺ ነፍሰ ጡር ጽንሷ እየተጨናገፈ ጽንሷ ተጨናግፎ ደሙ እየፈሰሳት ያንን ደም መሸፈኛ አታ ያንን ደም እንትን ማለቻ አታ በጨርቋ እየተቀለለች ስንት ቀን ስትቀመጥ ማንም ወደ ሐኪም ቤት እንኳን የወሰዳት የለም። ደሙ የደም አላባ ወስዷት በጣም ደክማ ሁለት ልጅ ይዛ በዛ ላይ እንደዚህ ሆና ደም እየወሰዳት
ስንት ችግር አሳልፋ ባለቤቴ አልሐምዱሊላህ ሁን ተሻላት በራሱ ጊዜ አላህ ባለ ጊዜ ማለት ነው እና እባካችሁ እንደው አላህ ብላችሁ እንደው ክርስቲያንም ተሆናችሁ በመታምኑት ሙስሊምም ተሆናችሁ ላላህ ብላችሁ እዚህ ሪያድ ያላችሁት በአብዛኛው ሙስሊም ናችሁ ግን የሙስሊም ስነ ስርዓት የሙስሊም ስነ ምግባር የላችሁም የሙስሊም ቀርቶ የሰው እንትን የላችሁም የሰው አንጻር እንኳን የላችሁም ሰው በመሆኑ ሰዎችን ሊረዳ ይገባል ሰው በመሆኑ ይሆን እንትን ሊሰማው ይገባል ሰብአዊነት ሊሰማችሁ ይገባል ግን እናንተ ራሳችሁን ማለባበስ የራሳችሁን ችግር መሸፋፈን እንጂ የሪያድ ኤምባሲ ምንም እየሰራችሁ አይደለም አላህን ልትፈሩ ይገባል እዚህ የተቀመጠው ለምንድን ነው ከብትን ፍየል ነው የምጠብቀው ያለ ሰው አለ ሲንደውልለት ለምን እንደዛ ታደርጋላችሁ አላህን ፍሩ ባካችሁ አላህን ፍሩ ወደፊትም ቢሆን በስነ ስርዓት ስራችሁን ስሩ የተመደባችሁበትን ነገር አክብሩ ባካችሁ ህዝብ ያለቀ ነው ህዝብ የሞተ ነው ያ ልጅ አልሞተም አላችሁ አለሞቱን እንፈልጋለን ግን የራሳችሁን እንትን ለመሸፋፈን ሳይሆን ህክምና የሚያገኙበትን ሲታመሙ እንትን የሚሉበትን ስልክ ቀማቸው ይያላችሁ እንትን ከማለትና በእኛ ላይ አድማ ከማድረግና እኛ ላይ ችግር ከመፍጠር እናንተ እንደው መተባበርና እሳን ልጅ ያዙናቸው እንደዚህ ይደረግላችሁ ይመቻችላችሁ ቦታው ስር ቤቱ እንዴት ተጨናንቋል እንደዚህ ሆኗል ሽንት ቤታችሁ ሙልቷል ወላሂ ሽንት ቤት ሙሉ ነው ሽንት ቤቱ የተደፈነ ነው ሽንት ቤት ነው ያሉበት እስኪ እነን ገብታችሁ እንኳን እስኪው ምን ላይ እንዳሉ ህፃናቶች ምን ላይ እንዳሉ አፋዛ ያላቸው ምን ይላቸው ልብሳቸው ላይ ነው እንትን የሚሉት የሚጸዳዱት ያ ሽንት ቤት ሙሉ ነው ገብተው እንኳን እንዳያጥቡ ልብስና እንትን እንዳይታጠብ አረ ባካችሁ እንደራሳችሁ የኛ ልጆች እዛ ቢታሰሩ የኛ ልጆች እዛ ቢሆኑ ብላችሁ ሰው ባካችሁ እንግዲህ መልእክቱን የወንድሞቻችን እንደሰማችሁት ነው በጣም የሚያሳዝን ነው በጣም ውስጥ የሚነካ ነው اللهم يا مفرج العمر فرج عنهم يا رب العالمين እህቶቻችን እስር ላይ ላሉት ለሚሰቃዩት ልጆቻቸውን ይዘው اللهم فرج عنهم اللهم صحن عليهم اللهم لا سهل الا ما جعلته سهل يا رحمن الرحيم ሁላችንም በዱአ እንተባበራቸው እኛ እንግዲህ የቻልነውን ያህል ከጎናቸው ለመቆም እንሞክራለን በተረፈ الله يوفقنا الله يوفقاتكم እንግዲህ ቪዲዮውን ሼር ማድረግ ላይክ ማድረግ አትርሱ ለቻናላችን አዲስ ሆናችሁ የደውል ምልክቱን በመጫን የቻናሉ ቤተሰብ እንድትሆኑ ጥሪና ቀርባለሁ በሚቀጥለው ቪዲዮ እስከምንገናኝ ባላችሁበት አላህ ይጠብቃችሁ አሰላሙ አለይኩም ወራህመቱላሂ ወበረካቱ